በአዲስ ኢትዮጵያ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ የአከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቦ። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርሶን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የሳይት ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን። ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ ሚዲያችን አይፎን 13 ምርጥ ዘመናዊ ስልክ በዕጣ መልክ አዘጋጅቶ ሊሰጠው ተዘጋጅቷል። ዕጣውን በ20 ዶላር ብቻ ገዝተው የመሃል ፋሚሊ የቤተሰብ ማስታወሻን ባለድል ይሁኑ። ደርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ዕጣውን አሁኑኑ ይግዙ። ሚዲያችንን በመደገፍና በማገዝ ምልክቶን ያኑሩ፣ እንዲሁም ባለድል ይሁኑ። በአንድ ድንጋይ ሁለት ወፍ መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኖር። ጤና ይስጥልን ወደ መሃል ሚዲያ ቤተሰብ፣ ሰላም ብያለሁ። በያላችሁበት ሰላማችሁ የበዛ ይሁን። ፕሮግራማችን ለሌሎች እንዲደርስ ሼር፣ ላይክ በማድረግ እየተባበራችሁ ያላችሁትን ሁሉ ከልብ ከልብ አመሰግናለሁ። አጠር ያለ መረጃዎችን ይዤ መጥቻለሁ። አጫጭሮቹን በማስቀደም ዋናውን መረጃ ወደ ቀጣይ አቀርብላችኋለሁ ማለት ነው። ከመከላከያ ገጽ ያገኘኋቸው አጫጭር መረጃዎችን አስቀድሜ ለማቅረብ እወዳለሁ። እንግዲህ በተለይ ከህገወጥ የጦር መሳሪያ ዝውውር ጋር በተያያዘ ነው መረጃዎች በመከላከያ ገጽ የተለጠፉት። ከዛ ቀደም ብሎ ግን በደቡብ ጎንደር ዞን ህዝብ የቀደመ ሰላሙ ለመመለስ ከጸጥታ ኃይሎች ጋር መቆም አለበት ሲሉ በአካባቢው ስምርት ወስደው እየሰሩ ያሉት የምስራቅ ህዝብ ምክትል አዛዥ ለኦፕሬሽናል ሜጀር ጀነራል ግዛው ገልጸዋል። ደቡብ ጎንደር ከጽንፈኛ በሚገባ እየጸዳ ነው ያለው። ጽንፈኛው በማህበራዊ ሚዲያ እንጂ በውሸት እንጂ በተግባር ምድር ላይ ቆሞ መከላከያችንን እየወጋ የጸጥታ ኃይላችን እየወጋ አይደለም። ከማህበረሰቡ ጋር የተደረገው ፍሬያማ ውይይት እንደሆነ ለማወቅ ተችሏል። ሌላኛው መረጃ በህገወጥ ተግባር የተሰማራው ጽንፈኛው ተላላኪዎች የጦር መሳሪያዎችን ሲያጓጉዙ በቁጥጥር ስር ውለዋል ይላል መረጃው። በሰሜን ወሎ ዞን ነው ይሄኛው። ልዩ ስሙ አንጉታ በተባለ ቦታ ሰራዊቱ ባደረገው ጠንከር ባለ ፍተሻና የህገወጥ ጦር መሳሪያዎችን ለማሰስ ባደረገው ቁጥጥር ነው እነዚህ ግለሰቦች በቁጥር ስር ማዋል የተቻለው። ይህንን መረጃ የሰጡን የሻለቃው አናዛዥ ሻምበል አረጋ ተሾመ ናቸው። ሰራዊቱ ከማህበረሰቡ በደረሰው ጥቆማ መሰረት ነው ፍተሻውንም ያደረገው። ጠንከር ያለ ፍተሻ ነበረ። በፍተሻውም የተገኙት 24 የሾተር ኮፈን፣ 11 የታቡር መነጽር፣ 13 የሾተር መነጽር ከነ ሙሉ የፖሎን መሳሪያቸው ጋር ተያይዘዋል። ተሽከርካሪው ተይዟል። ሰሌዳ ቁጥሩ አማራ ነው። ኮድ 3 13885 መሆኑን ነው የገለጹት። አዛዡ በቀጠናው በመሰል ህገወጥ ተግባር ላይ የተሰማሩ የጽንፈኛው ቡድን ተላላኪዎች የሆኑት መረጃ የሚያቀብሉትና የሎጂስቲክስ አቅርቦት የሚያደርሱለትን ከህብረተሰቡ ጋር በመሆን በመከታተል ለህግ ማቅረብ ስራም ከዚህ በበለጠ ተጠናክሮ ይቀጥላል ነው ያሉት። በተመሳሳይ መረጃ በምዕራብ ሸዋም ዞን ሁለት ወረዳዎች ታጥቀው ሲንቀሳቀሱ የነበሩ ቡድኖች እዛ ትላንትና እጅ ሰጥተዋል። የፌዴራል መከላከያ ሰራዊት እንደገለጸው በምዕራብ ሸዋ ዞን ልዩ ቦታው ሜዳ ቀኝ ወረዳና በደኖ ወረዳ ተብለው የሚታወቁ ወረዳዎች ላይ በትጥቅ ሲንቀሳቀስ የነበረው የአሸባሪው ኦነግ ሸኔ ቡድን ሰላም በማስቀደም ከሰራዊቱ ጎን በመሆንና በጋራ ለመስራትም በመስማማት ለወረዳው አስተዳደሪ ነው እጃቸውን በሰላማዊ መንገድ የሰጡት። ይህን መረጃ ያገኘ ነው በምዕራብ ሸዋ ዞን የዳኖ ወረዳ አስተዳደሪ ከሆኑት ከአቶ ሲሳይ ሙልጌታ ነው። ሰላምን በማስቀደም እጅ የሰጡትን የቡድኑ ታጣቂዎች የሰላምን ዋጋ በመገንዘብ ወደ ወረዳው ሲገቡ ሰላም ወዳዱ የደኖ
ነዋሪና የአካባቢ ስታይሎችም ሞቅ ያለ አቀባበል አድርገውላቸዋል ስሉ ነው ወረዳ አስተዳደር የገለጹት። አሸባሪ ኦነግ ሸኔ አሁን ላይ ጫካ ለጫካ በመንከራተት ትግሉን አሰልችና አስቸጋሪ አድርጎታል ያሉት ታጣቂዎቹ፣ ይህን ተከትሎ ቁጥራቸው ቀላል የማይባል የሸኔ ታጣቂዎች ከቡድኑ አምልጠው እጃቸውን ለመስጠት አመቺ ሁኔታዎችን እየተጠባበቁ እንደሚገኙ ነው እጃቸውን የሰጡት የሽብር ቡድን አባላት የገለጹት። እንግዲህ ሸኔ ከቅርብ ወራት ወዲህ እጅጉኑ ተዳክሟል። በአንድ ቦታ መቆም የማይችል የተበታተነ ኃይል ሆኗል። በእውነት ለመናገር ፋኖም በዚህ ልክ ነው። ወደ መጨረሻ አካባቢ ከዛ የመጡትን መረጃዎች የማጋራችሁ ነው የሚሆነው። ሌላኛው መረጃ እንግዲህ እናት ፓርቲ መግለጫ አውጥቷል። በተለይ በኦሮሚያ በምስራቅ ወለጋ ዞን በጊዳ አያና ወረዳ የአንድ ዶዲቻ ቀበሌ ነዋሪዎች ትጥቃቸውን እንዲፈቱ መንግስት አዟል ነው የሚሉት። ይህ ትክክል የሚል ስጋት ነው የገለጹት። እውነት ለመናገር ነዋሪ ታጥቆ ራሱን ይጠብቃል ብዬ አላምንም። የገረመኝ ግን የእናት ፓርቲ ታረቁ ወይ? አንዳንዴ ማንም የማይደርሳቸው መረጃ እነሱ ይደርሳቸዋል። ራሳቸው አሉበት ይላሉ። ራሳቸው አሉበት ይላሉ። ለመግለጫ በጣም ጎበዝ ፓርቲ ነው እናት ፓርቲ። በጣም ድንቅ ፓርቲ ነው ለመግለጫ። ግን ደግሞ ስራን በሚመለከት ብዙ ሲሰራ የምታይ አይደለም። መግለጫው አንዳንዴ በጣም አሁን ይሄ ቦታው ምንድን ነው የሚለው ቦታውን እንትን ካላችሁ በኦሮሚያ ክልል በምስራቅ ወለጋ ዞን በጊዳ አያና ወረዳ የአንዶዶቼ ቀበሌ ሆኖ የሆነች መንደር ነች አንዶዶቼ ቀበሌ። እንደዚህ አይነት በጣም ውሽቅ ያሉ ቦታዎች ላይ ያሉት መረጃዎች አግኝቶ መግለጫ ያወጣል። አንዳንዴ በሚዲያ የተነገረውን የደቡብ ክልል በፋኖ ምንም ቢፈጸም አባት ሲገደል መግለጫ ያወጣ፣ በጥይት ሲመት አባቶች ሃይማኖት አባቶች ሲገደሉ መግለጫ ያወጣ። አሜዚንግ እኮ መምህራን በንብርክክ ሲሄዱ መግለጫ አያወጣም። አይገርምም? እንዶዶ ቀበሌ መሳሪያ ትጥቅ ፍታ የሚል ስብሰባ ተደርጓል ብሎ መግለጫ ያወጣል። አነጻጽሩት ልዩነቱን። እንዶዶ ቀበሌ የት እንደሆን ዛሬ ነው የሰማችሁት። ምናልባት የዛ ቀበሌ ነዋሪ ያልሆናችሁ ከሆናችሁ ወይ ደግሞ እዛ ቅርብ አካባቢ የነበራችሁ ካልሆናችሁ እኔ ዛሬ ነው የሰማሁት። 300 ወጣቶች ታግተው ስጉላሉ የዓለም አቀፍ ሚዲያዎች ሲዘግቡ መግለጫ ያወጣ እንደው ይሉኝታም የሌለው እኔ እናት ብሎ እንደዚህ አይነት ክፉ ፓርቲ አይቼ አላቅም። እንደዚህ አይነት የእናትን ስም የሚያጠፋ ፓርቲ ላይ አይቼ አላቅም፣ ገጥሞኝም አያቅም። እኔ ነውር ጌጡ በቃ ይሄ ሌጣ ዘረኛ እንደዚህ አይነት ፓርቲ ላይ ገጥሞኛል። ሌጣ ጥንፈኛ እንደዚህ እንደው ማስመሰል እንኳን የሌለበት እንደው ማሽሞንሞን እንደሆነ ይሄም እንደው ግብዝነት እንኳን ቢታይበት ደስ ይለኛል። የእውነት ነው የምላቸው። እንዴት በዚህ ልክ እናት ፓርቲ ብሎ ደግሞ አገራዊ ፓርቲ ነው ባይዘው ወይ ክልላዊ ፓርቲ ቢሆን አይሩሊ እንደዚህ አልናገርም። ለምን ለዛ ለምሳሌ አብን እንደዚህ ቢያወራ እኔ ወይ ሸኔ እንደዚህ ምንድን ነው ወይ ኦነግ እንደዚህ ቢያወራ ወያን እንደዚህ ቢያወጣ ምንም ችግር በቃ የሆነ ማህበረሰብ አለ የሆነ ሃይማኖት አለ ቆመዋል። ለዛች ነው በቃ ሀገራዊ ካል እንጠብቃለን ማለት ነው። እናት የሚል ስም እዚህ ሀገራዊ ፓርቲ ሆነ ስትመዘገብና ወረቀት ወስተ ስታበቃ ግን ለአንተ የምጠቅም መስሎ ስታይ ጎጥ ውስጥ ፈልገ መረጃ አውጥተን መቼም አንተ ራስህ እዛ ውስጥ አለ ማለት ነው። ለአንተ ማይጠቅም ሲሆን ግን ሺዎች እምባሚያስ እንደ ያቺ ህፃን ላይ ምንድነው መግለጫ ያላወጣችሁ? እንዴት ፍትህ ይታግ ማናት ህፃን ሄብን ምንድን ነው ዝም አላችሁ? ምድሩ ሰማዩ ስጨስ ምን ነው ዝም አላችሁ? እናት አይደላችሁም እንዴ? መቼም ትዝብት ነው ትርፉ። ኢሰመጎ በኃይል መግለጫ እያወጣ ነው። ኢሰመጎ ቢያወጣቸው መግለጫዎች ታጣቂዎችንም የመንግስት ኃይሎችንም በእጅጉ የሚወቅስ ነው። እኔ እላለሁ ኢሰመጎ ትክክለኛ ከሆነ መረጃ እያወጣ ያለው መንግስት ተጠያቂነት ማስፈን አለበት። ትክክል ያልሆነ መረጃ እያወጣ ከሆነ ደግሞ ኢሰመጎ መጠየቅ አለበት። ትላንትና ከትላንት ወዲያ መግለጫ ሆኗል። እነዛ መግለጫዎች ኢሰመጎ ነው የሚያወጣው። አንደኛውን ኢሰመጎ አውጥቷል፣ ዛሬም ኢሰመኮም አውጥቷል። ተመሳሳይ ነው የሚመስሉት። የኢሰመኮም የኢሰመጎም አንዱ የመንግስት ነው፣ አንዱ የመንግስት አይደለም። እንግዲህ እነሱ መረጃዎች መንግስት ምላሽ ይሰጣል ብዬ ተስፋ አደርጋለሁ። በተለይ ኢሰመጎ የታወቀ ነው። ኢሰመኮ ግን በመንግስት የተቋቋመ ስለሆነ ሌሎች ትልልቅ መንግስታትም ኮትስ የሚያደርጉ ስለሆነ ችግሩ ብዛ በገለጸው ልክ ካለ ችግሩን መፍታትና ተጠያቂነትን ማስፈን ከመንግስት ይጠበቃል።
ችግሩ ከሌለና ይሄ ተቋም ውሸት እያወጣ ከሆነም እርምት እንዲያደርግ ማድረግ ተገቢ ነው እላለሁ። አሳዛኝ እውነቶች ግን መጥተዋል። በተለይ በአማራ ክልል በመንገድ ላይ የሚጣሉ ጨቅላ ህጻናት ቁጥር ጨምሯል ነው ያለው። ይሄ በአስገድዶ መድፈር የሚመጣ ነው። አስገድዶ መድፈር ደግሞ እንግዲህ ያየነው ነው የሰማነው ነው። አስገድዶ መድፈር ፋኖ የክልሉን እህቶቻችንን እየበደለ ነው ያለው። ይህንን በስም በጥራት የደፈረ አይመስለኝም። ብዙ በሽታዎች፣ ትምህርት ማጣቶች በአካባቢ ተስፋፋሪ ያለው ከበሽታዎቹ አንዱ እንግዲህ ተላላፊ በሽታ ሊሆን ይችላል፣ ባለዘር በሽታዎች ሊሆን ይችላል ተብሎ ይፈራል። በጣም ጦርነትና ግጭት ባለበት አካባቢ እዚ አይነት ነገር ሊመጣ የሚችል ነው። ምርጫ ቦርድ ማብራሪያ ሰጥቷል። በተለይ ከሰሞኑ አንድ ተቃዋሚ ፓርቲ በሀገር አቀፍ ደረጃ የሚመዘገብ ከሆነ ለዛ ሰርቲፊኬት 200 ብር ነበር የሚከፍለው፣ አሁን 30 ሺህ ብር ሆኗል። ምን እንዳስጮህ አላውቅም። 30 ሺህ ብር አንድ ግለሰብ የሚከፍል ነው። 30 ሺህ ብር ኢትዮጵያ ውስጥ ምንም የሚሰራ አይደለም። አሁን ላይ በጣም ትንሽ የሚባል ገንዘብ ነው። 30 ፓርቲ ለመመስረት እየተዘጋጁ ሀገር ለመምራት እየተዘጋጁ 30 ሺህ ብር በስቷል ብሎ የሚጮሁ ሰዎች ጤንነታቸውን ሄደው እንዲመረምሩ ወይ አማኑኤል ወረፋ እንዲይዙ እመክራለሁ። እኔ ምን ምርጫ ቦርዱ ምንድን ያለው ለፖለቲካ ፓርቲዎች ለሚሰጣቸው አገልግሎቶች ከፍተኛ የክፍያ ተመን ጭማሪ ያደረገው ከፍተኛ መባሉን እየገረመኝ ነው። እስካሁን ከፓስፖርት ዋጋ እኩል ነው። በዋናነት በድጎማ ገንዘብ የሚንቀሳቀሱ ፓርቲዎች እንዳይኖሩ ለማድረግ እንደሆነ ነው በጋዜጣዊ መግለጫ ያስታወቀው። ሆኖም የአገልግሎት ክፍያ ጭማሪው ተፈጻሚ የሚሆነው ወደፊት አገልግሎት በሚፈልጉ ፓርቲዎች ላይ ብቻ እንደሆነም ቦርዱ ገልጿል። ቦርዱ ባለፈው ሳምንት ይፋ ያደረገው የክፍያ ተመን ጭማሪ አዲስ የተቋቋሙ ፓርቲዎች ጊዜያዊ የእውቅና ምስክር ወረቀት ለማግኘት ይከፍሉት የነበረውን ክፍያ ከ100 ብር ወደ 15 ሺህ ብር እንዲሁም ለሙሉ እውቅና ይከፈል የነበረውን ተመን ከ200 ወደ 30 ሺህ ብር ማሳደጉ ይታወሳል። ቦርዱ የፓርቲዎች የሴት አባላት ብዛትና ሌሎች መስፈርቶችን መሰረት በማድረግ የገንዘብ ድጎማ እንደሚከፍል ይታወቃል። እንግዲህ 30 ሺህ ከፍሎ ሙሉ እውቅና ማግኘት የማይችል ፓርቲ ከሆነ ገንዘብ ሊመና ነው የመጣው ማለት ነው። ባይ ዘ ወይ ብዙ ከ200 በላይ ፓርቲ ነው ኢትዮጵያ ውስጥ ያለው። ብዙዎቹን አናቃቸው። የሚፈልጉት ገንዘብ ለመሰብሰብ ነው። የስራ እድል ተደርጎ ነው እየተወሰደ ያለው። ይሄ ነገር አንዱ መታሰብ፣ መቀየር፣ መለወጥ ያለበት ነገር ነው። እኔ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ልዑካቸው ጉብኝታቸውን ጨርሰው ማታ አዲስ አበባ ገብቷል። በጣም ውጤታማ ጉብኝት የተደረገው ብሪክስ ላይ የነበረን አቋም ያተረፍነው ብዙ ነገር እንዳለ ለመከታተል ችለናል። ከዛ በኋላም እንዶኔዥያ ያደረጉትም ጉብኝት እጅጉኑ ብዙ ነገሮችን ተማርንበት ነው። ከኢትዮጵያ ጋር ከኢንቨስተሮች ጋርም ሰፊ ውይይት የተደረገበት ነው። በሰላም ወደ ሀገራቸው ተመልሷል። እንግዲህ የጉብኝቱ ውጤት ዘላቂ ጥቅም የሚያስገኝ ይሆናል ተብሎ ይጠበቃል። እስከ ማስታወቂያ በኋላ ወደ ሌሎች መረጃዎች ወስዳቸዋለሁ። በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለ 3 መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቦ። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የሳይት ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን። ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ ሚዲያችን አይፎን 13 ምርጥ ዘመናዊ ስልክ በዕጣ መልክ አዘጋጅቶ ሊሰጠው ተዘጋጅቷል። ዕጣውን በ20 ዶላር ብቻ ገዝተው የመሃል ፋሚሊ የቤተሰብ ማስታወሻን ባለድል ይሁኑ። ደርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ዕጣውን አሁኑኑ ይግዙ። ሚዲያችንን በመደገፍና በማገዝ ምልክቶን ያኑሩ፣ እንዲሁም ባለድል ይሁኑ። በአንድ ድንጋይ ሁለት ወፍ መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኑር። ከማስታወቂያ ተመልሰናል። እጣውን እየገዛችሁ ያላችሁትን ከልብ አመሰግናለሁ። ጥሩ እየሄደ እንደሆነ
ቴሌግራም ግሩፕ እያየሁ ነው ያለሁት። ሌሎቻችሁም ያልተሳተፋችሁት በመሃል ሚዲያ በመገኘት እንድትሳተፉ ይሁን። ሌላኛው መረጃ የ12 መታዳግን በማገት 500 ሺህ ብር የጠየቁ ግለሰቦች በቁጥጥር ስር መዋላቸው የተዘገበ ትናንትና ነው። በአማራ ክልል በአዊ ብሔረሰብ አስተዳደር ዞን ነው ይህ የሆነው። በአዮ ጓግሳ ወረዳ የቻድ ክብርት ቀበሌ ነዋሪ የሆነው ወጣት ጥሩኔ ግዛውና የጓንጓ ወረዳ ነዋሪ ወጣት ግዛቸው ወርቅነህ የተባሉ ግለሰቦች ናቸው። በቻግኒ ከተማ 05 ቀበሌ ነዋሪ የሆነውን የ12 ዓመት ህፃን ታጁ ዮሱፍን ጥቅምት ወር በአራተኛው ቀን ያገቱት ከቀኑ 8 ሰዓት አካባቢ በባጃጅ በመውሰድ ከሰወሩ በኋላ ነው። ወደ ታጋጅ ቤተሰብ ስልክ በመደወል ግማሽ ሚሊየን ብር እንዲከፍሉ የጠየቁት። በዚህም የታጋጁ ቤተሰብ ከ20 ሺህ ብር በላይ በመክፈል የመክፈል አቅም እንደሌላቸው በመግለጻቸው ህፃኑ በጓንጓ ወረዳ ሰሜን ደገራ በተባለው ጫካ ውስጥ ለ8 ቀናት እንዲቆይ አድርገዋል ስሉ ነው የአየው ጓንጓ ወረዳ ፖሊስ ጽህፈት ቤት የወንጀል ምርመራ ክፍል ኃላፊ ዋና ሳጅን አዳነ ጥላሁን የገለጹት። አጋቾቹ ታጋቹን ህፃን ለ8 ቀናት ጫካ ቆይታ በኋላ ጥቅምት 11ኛው ቀን ላይ እስከ ጥቅምት 11ኛው በአየው ጓግሳ ወረዳ በጃቻክ ክብርታ ቀበሌ ከጥሩነ የግዛው ቤተሰብ ጋር እንዲቆይ አድርገዋል ስል ያብራሩት የምርመራው ክፍል ኃላፊው ማህበረሰቡ ባደረገው ጥቆማና የወረዳ ፖሊስ ባደረገው ክትትል ነው በጥቅምት 15 ቀን በቦታው ድረስ በመሄድ እጅ ከፍንጅ ተይዘው ወደ ምርመራ የመጡት። ድርጊት ፈጻሚዎቹ ለገንዘብ ስሉ ድርጊት መፈጸማቸውን አምነዋል። እንደ ዋና ሳጅን ገለጻ በዚህ ድርጊትም የተሳተፉ ሌሎች ተባባሪ አካላትንም በህግ ተጠያቂ እንዲሆኑ ለማድረግ ምርመራ መጀመሩን ገልጸዋል። እንግዲህ ክልሉ ላይ የህግ አገሪቱም ላይ የህግ የጸጥታ የመንግስት ተቋማት የማይፈሩና የማይከበሩ ከሆነ እንደዚህ አይነት ነገሮች እየተስፋፉ ነው የሚሄዱት። ለዚህ ነው በተቻለ መጠን ህግና ህጋዊነት እንዲከበር አጥብቀን መስራት እንዳለብን የምንገልጸው። ለመቃወምም፣ ለመደገፍም፣ ለመስራትም፣ ለማደግም፣ ለመለወጥም ህግ መከበር አለበት። ህግ ስላላ ይቅርታ ተቋም ስላላ እንደዚህ አይነት ነገሮች እየተበራከቱ ነው የሚሄዱት። ይሄ ህገወጥነት እየበዛ ነው የሚለው ሌላው አንድ አሳሳቢ የሆነ የመጣው ትግራይ ክልል ነው። የትግራይ ክልል ጊዜ አስተዳደር የሚጻረር አቋም በመያዝ በጊዜ አስተዳደሩ ስር ያለን መዋቅር መምራት አትችሉም ስሉ አቶ ጌታቸው ረዳ ተናግረዋል። ይህን የተናገሩት የትግራይ ጊዜ አስተዳደር ፕሬዚደንት ጌታቸው ረዳ አዲሱን የመቀሌ ከንቲባ ከስራ ባገዱበት ወቅት ነው። ፕሬዚደንት አቶ ጌታቸው ረዳ ለዶክተር ረዳ ይበርሄ በጥቅምት 15 ቀን በጻፉት ደብዳቤ የአዲሱ የመቀሌ ከተማ ከንቲባ ዶክተር ረዳይ በሬ ህጋዊ ያልሆነ ተግባራቸውን በአስቸኳይ እንዲያቆሙ አዘዋል። የመቀሌ ከተማ ምክር ቤት መጠቀሚያ በማድረግ ጊዜ አስተዳደሩን ስራ የሚጻረር ተግባር መፈጸምም አይቻልም ያሉት ፕሬዚደንቱ በደብዳቤያቸው የአዲሱ ከተማ ከንቲባ ሹመትም በጊዜ አስተዳደሩ ፍጹም ተቀባይነት እንደሌለው ደብዳቤያቸው ያስረዳል። አቶ ጌታቸው ረዳ የጊዜ አስተዳደሩን የሚጻረር አቋም በመያዝ በጊዜያዊ አስተዳደሩ ስር ያለን መዋቅር መምራት አይቻልም፣ ጊዜያዊ አስተዳደሩም ከእርሶ ጋር መስራት አይችልም ብለዋል በደብዳቤያቸው። በመቀሌ ከተማ የሚገኙ የመንግስት መዋቅሮች ህጋዊ አይደሉም ብለዋል። በመቀሌ ከተማ የሚገኙ የመንግስት መዋቅሮች ህጋዊ አይደሉም የተባሉት ከንቲባ የሚሰጧቸው አመራሮችና ትእዛዞችም ተቀብለው እንዳይፈጽሙ ፕሬዚደንቱ አስጠንቅቀዋል። አዲሱ የመቀሌ ከንቲባ ዶክተር ረዳይ በርሄ ዶክተር ደብረጽዮን ገብረ ሚካኤል በሚመሩት የህወሓት ክንፍ የስራ አስፈጻሚ ሆኖም የተመረጡ ናቸው። በያዝነው ወር መጀመሪያ ሳምንት ደግሞ የቀድሞ ከንቲባ አቶ ይትባረክ አመሃን በመተካት ከንቲባ ሆነው እንዲመሩ በመቀሌ ከተማ ምክር ቤትም መሾማቸው ታውቋል። እንግዲህ ትግራይ ክልል ሸዋሚም ሻሪም ሁለት ሆኗል። በዓለም ላይ አይተን የማናቃቸው ፓርቲ መንግስትን ይሽራል፣ ይሾማል። ጊዜያዊ መስተዳደር ጊዜያዊ መንግስትም ፓርቲም ለሁለት ተከፍሎ ከወጡት ክንፍ አንደኛውም አክት ያደርጋል። ጌታቸው ረዳም አክት ያደርጋል። ግን አቅም አለው ወይ የሰራ ነው ወይ ሌላ ነገር ነው። እስካሁን ቆንጆ ነገር ካለ ትግራይ ክልል ውስጥ እነዚህ ሁለቱም የሚያደርጉትን ፍትጊያ ወደ ጦር መሳሪያ አላወረዱም። ከዛ ውጭ በምንም መልኩ ለማየትም ለመስማት የሚመች ነገር አለም ይመጣ ያለው ክልሉ በሂደት ኮላፕስ ሊያደርግ የሚችልበት እድል አለ። ኮላፕስ ከማድረግም አልፎ ለሌላውም ለኢትዮጵያ አደጋ ይዞ የሚመጣ ነው ሊሆን የሚችለው። አንድ አስገራሚ መረጃ ሰምታችኋል። ከስፖርት ጋር በተያያዘ ከኤርትራ እና ኢትዮጵያ ድልድል ነበራቸው። በቻን 2024 የመጀመሪያ ዙር ላይ በቻን ማጣሪያ የመጀመሪያ ዙር ላይ ኢትዮጵያ ከኤርትራ ጋር ሊያደርጉት መርሃ ግብር ወጥቶላቸው ነበር። ኤርትራ ራሷን ከውድድር አግልላለች።
እግር ኳስ ለነገሩ አንደኛ ስለሚሸነፉ ነው ሁለተኛ ተጫዋቾቻቸው አይመለሱም ሶስተኛ ኤርትራ ምን ከሳይክል ውጭ ምን ስፖርት አላትና ነው እንዴት ራሱን ያገ ከኢትዮጵያ ጋር አለመጫወት ነው ከውድድር ራሱን አግልያለሁ ነው ድሮም የተገለለች ሀገር ናት እኮ ሌላ መንግስታትም ያገላሉ ራሷንም ታገላለች መገለል ማግለል አሁን ሌላ ካፍ ምናምን በሆነ ምክንያት አግልሎ ቢሆን ኖሮ የግድብ ደጋፊዎች ከብሮ ደልቀው ባንዲራ እንትን ብሎ ታቶ ተጨማሪ ተነቅሰው አደባባይ ወጥተው ችግር ይፈጥሩ ነበር የራሳቸው መንግስት ራሱን ሲያገል ግን ጽድቅ ነው በቃ ምን አለበት ብገጠም ምን ችግር አለ ስፖርት እኮ ፖለቲካ አይደለም ምን አለበት ብንገጣጠም ሽንፈት ብርቅ አይደለም እንደው የእኛም እግር ኳስ እኮ ብዙ የለንም ግን ለእናንተም በቃ ነበር ማለት ነው 35 ነበር የምናስገባው ማለት ነው እኮ ነፃነታቸው በነፃነታቸው ልክ ነበር የምናስገባ የነበረው ግን እምቢ አሉ አገዱ መቼም የስፖርት ኮሚሽኑ አይደለም የሚያገደው አምላካቸው ነው ያገደው አምላካቸው ኢሳያስ ይባላል እነሱ በሰማይ በምድር ሌላ አምላክ አለ አምላክ የላቸውም ህግደፎችን ነው የሚላቸው ኤርትራውያን እያልኳል ህግደፎች አምላካቸው አብ ወልድ መንፈስ ቅዱሳቸው አላሃቸው ኢሳያስ ይባላል አዚማቸው ጥንቆላቸው ኢሳያስ ይባላል ኢሳያስ ካለ አለ ነው ተናገረ ነው የማይፈጸም የለም ዳስ አድጓቸው አብልቶ ወዘም ሰው አርጓቸው ከፍ አርጓቸው እንደዛ ቢያረጉ ጥሩ ነው አጎሳቅሏቸው ገርፏቸው አፍኗቸው ግን ይታዘዙት አንዳንድ በሽታ ምን ነው ባለው እንደዚህ በሽታ ድብዳቤህን መውደድና ማፍቀር መገዛት ምን ነው ባለው የበሽታ እስቲ የህክምና ተርም ቢመጣ ጥሩ ነው ኢትዮጵያ በቀጣይ ዞር እንግዲህ ሱዳንና ታንዛኒያ አሸናፊ እንድትገጥማለች ኢትዮጵያ የእግር ኳስ ፌዴሬሽን ያስታወቀው በአፍሪካ ዋንጫ ቻን ማጣሪያ ጨዋታ ኢትዮጵያ ከኤርትራ ጋር ጥቅምት 21 ነበር ታደርጋለች ተብሎ የሚጠበቅ ነበር 21 እና 24 ላይ የደርሶ መልስ ጨዋታ በደቡብ ሱዳን ጁባ እንደምታደርግ ተገልጾ ነበር ግን በፈሪው የኤርትራ መንግስት ምክንያት ይሄ ሳይሳካ ቀርቷል እንግዲህ መረጃዎችን ለአለማብዛት ወደ ዋናው መረጃ ይልሻገር ዋናው መረጃዬ ወደ አማራ ክልል ይወስዳል ምመናል በተጠና ፕሪሳይስ በሆነ ጥቃት የፋኖ ስብስብ በእጅጉ እያለቀ ትላንትም ከትላንት ወዲያም ጠበቅ ያለ ጠብሰቅ ያለ የሚያም በዚህ በሸዋ አካባቢ በጎጃም አካባቢ በጎንደር አካባቢ ጠብሰቅ ያለ ምርጥ ዱላ ምርጥ ምት አልፏል አሁን የተበታተኑ የፋኖ እንትኖች ሲገናኙ እየተሰለባበቱ ነው ያሉት ትላንት ከጎናቸው የነበረ ዛሬ የለም ትላንት የነበረ ቡድን ስብስብ የለም እነሱ ሻለቃ ምናምን ያሉ ነው የሚጠሩት ወይ እዝም ሊሉ ይችላሉ ትንሽ ሰብሰብ ስሉ እምሽክ እየተደረገው ነው የቀራቸው ምን እንደሆነ ልንገራቸው በጣም እየጮሁ ያሉት እየሰሩ ያሉት ለምን እንደው ታቃላቸው ፋኖን ለማዳን እየቀረ ያለው አማራጭ ብለው እያሰቡ ያሉት ዲያስፖራን ማስጮህ ዲያስፖራ ልክ የትግራይ ዲያስፖራ እንዳደረገ ሁሉ በዲፕሎማሲው ጫና እንደፈጠር ያኔ መቀስቀስ ስራ ብቻ ነው እየሰሩ ያሉት የተረፋቸው መማራጭ እሱ ነው ከዛ ውጪ ፋኖ ውስጥ ማንም ዛሬ መዋሉን እርግጠኛ የሆነ አይደለም ያ የበፊቱ እብሪት ተንፍሷል ኃይላቸው መንምኗል ሳስቷል የምናያቸው አንዳንድ መረጃዎች በእውነት ይሄ ኃይል ውልቅልቁ እንደወጣ የሚያሳይ ነው ጎጃም ላይ ያረፈው ምትና በትር ያን ያበጠ ጎማ አይደለም እኔ ጎማ ጠንከር ያለ ነው ያበጠ ፍኛ ነው ማለት ጎጃም ውስጥ ያበጠ ፍኛ ተንፍሷል ድጋፍ ሰጥቶ የነበሩ ባለሀብቶችም ተርመጥምጠው አዲስ አበባ ገብቶ ተደብቆ ነው ያሉት የገንዘብ እጥረት እየገጠመው ነው የሞራል እጥረት ገጥሞታል የሰው ኃይል እጥረት ገጥሞታል ያረጁ መሳሪያዎች እጥረት ገጥሞታል እሱ ብቻ ሳይሆን ደጋፊዎቹ ቅስማቸውም ወገባቸውም ተሰብሯል ላኪዎችን ቅስማቸውም ወገባቸውም ተሰብሯል ገና ይሰብራል ገና ይመታል የአማራ ህዝባችንም ነፃ ይወጣል ከዚህ ጉጉማንጉ ይድናል ጀግናው ሰራዊት ነፃ ያወጣል
ይሄንን በርግጠኝነት ነው የምናገረው በርግጠኝነት ነው የምናገረው ቅንጣት ሳልጠራጠር አንዳንድ ሰው ፖለቲካ ይለወጣል ወይ ፖለቲካ አይደለም እውነት ነው ፖለቲካ ይለወጣል ብልጽግና ይመጣል ይሄዳል ይሄ ግን ፖለቲካ አይደለም የህዝብ የሰላም ጉዳይ ነው የኢኮኖሚ ጉዳይ ነው የሰራዊት የሀገር ጉዳይ ነው የኢትዮጵያ ጉዳይ ነው ከፖለቲካ ጉዳይ ጋር የሚያያዝ አይመስለኝም አንዳንድ ለምን ከፖለቲካ እንደሚያያዝ ተላቀ ጉንፋን ትንሽ ይዞኛል እዚህ ከመጣ መጀመሪያ ነው ሲዘ ባንዳ መሆን ፖለቲካ አይደለም ለኔ ለግብጽ መገዛት ፖለቲካ ለብዙ ሺህ አመት ስትፈታተነን ነው ግብጽ ፖለቲካ አይደለም እየሰራቻለች ግብጽ ህልውናችን ላይ ነው የሚሰራው ለግብጽ የምላላክ እኔ ለፖለቲካ አይደለም የግብጽን አጀንዳ የሚያስፈጽም የኤርትራን አጀንዳ የሚያስፈጽም ፖለቲካ አይደለም የጣላት አጀንዳ ታሪካዊ ጣላት አጀንዳ ፖለቲካ አይደለም ይሄ መቸኑ ማላፈበት ነገር ነው ያማራንስ መግደል ፖለቲካ አይደለም ለኔ ማገድ ፖለቲካ አይደለም ለኔ መዝረፍ ፖለቲካ አይደለም ለኔ ትምህርት እንዳይማር ማድረግ ፖለቲካ አይደለም ይሄ ፋሺዝም ነው ህዝብ ወጥቶ እንዳይገባ ማድረግ ትምርት እንዳይኖር ፋሺዝም ነው ጤና እንዳይኖር ይሄ ፋሺዝም ነው ነጭ ጠላት ያደረገ ነበረው ጥቁር ወንድም ያደረገ ነው በመላላክ ይሄ መደምሰስ ያለበት አይደለም ቁጥሩ በዛም አነሰም ይሄ ድባቅ መመት ምህረት ሊሰጠው የማይገባ ኃይል ነው የምህረት በሮች ሊዘጉ ይገባል በዚህ ኃይል ላይ ሊቆለፉ የብረት መዝጊያ ሊሆን ይገባል እጆች ሊታጠፉ ይገባሉ በዚህ ኃይል ላይ ቁጣ በቀል ነው በዚህ ኃይል ላይ መነሳት አለ የኃይል አቅም ስለሌለ ነው እዛው ሰፈር ሆኖ አማራ ህዝባችን እየፈጀ እያስቸግር ያለው አቅም ብሎ ኢትዮጵያንም ተመሳሳይ ነው የሚያደርገው ዊ ኖው ዛት አላማው ጀግናው ሰራዊት የሚመታውን ምት መደገፍ ነው ያለብን ወደ ሰብአዊ መብት ወደ ምናምን እየወሰዱ ወደ ንጹሃን ሞት እየወሰዱ ማራገብ ፖለቲካ ለማድረግ መሞከር ተገቢ አይመስለኝም ይሄ ኃይል በአግባቡ እንዳይነሳ እንዳይቆም እንዳይተነፍስ አድርጎ መመታት መሰበር ያለበት ኃይል ነው እየተሰበረም ነው እየደቀቀ ነው ከብረት ጋር ነው የገጠመው የሸክላ የሆነ ኃይል ቅል ግን ቅል ግዜ ሰጠው ቅል ድንጋይ ሰብራል ይሄ አባባል ነው ለንጽጽር የማይችል ቅል መቼም ድንጋይ አይሰብርም ግን አንዳንዴ የሰበረ ይመስለዋል ይሄ ቅል መሰበር ያለበት ቅል ነው እውነትም ቅል ይሄ መቆረጥ ያለበት እጅ ነው ጠላቶችን የሚያስገባ እጅ ነው ይሄ ቀዳዳ መደፈን ያለበት ቀዳዳ ነው ግብጾችን የሚያስገባ ቀዳዳ ነው ህግደፎችን የሚያስገባ ቀዳዳ መደፈን ያለበት የምላላክ መደምሰስ ነው ያለበት ባይዘው ፍልማርሻሉ ሲናገሩ ሰምታችኋል ባለፈው በባሉ ቀን ህዳሴ ግድብን ሊያስተካክሉ የመጡ የኛው ሰዎች የኛው ወጣት 15000 ተደምስሶ ነው ህዳሴ ግድብ መደምሰስ ነው ያለበት እንደዚህ አይነት ወንድምም ለምን አይሆንም የናተ ልጅ ለምን አይሆንም ከሀገር ይበልጣል እንዴ ደሞ ለጣላት ከተላላከ ምን ነው ወንድም ይሆን እናተን ከደፈረ ምን ነው ወንድም ይሆን ህፃናትን ካገተና ካገደለ ምን ነው ወንድምነቱ ትምርት ካስተጓጓለ ጤና ካስተጓጓለ ኢኮኖሚን ካስተጓጓለ ህዝብ ካስራብ ካስጠማ በበሽታ በስቃይ እንዲሞት ካደረገ ምን ነው ወንድም የጣላት ከዚህ በላይ ምንድነው የሚያደርገው ጣሊያን ከዚህ በላይ ምንድነው የሚያደርገው ቢያንስ ቁም መንገድ እየሰራ ነው ያ የነጭ ጣሊያ ለዛ ያልተንበረከከ ያባቶቹ ልጅ ነኝ ለዛሬ ያለኝ ነጭ መረጃ በዛ ያጭርታለሁ መልካም ጊዜ ሆነለ በአዲስ ኢትዮጵያ ሳ አነጋጋሪ ሆነ መረጃ አግኝተናል ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስተር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ ያለምንም አይነት ዶላር ንክኪ በኢትዮጵያ ብር ማል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባን እንገኛለን ምቹና ቀላል በሆነ ያከፋፈል ስርዓት ይቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለ 3 መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቦ ስለ ንግዶም አያስቡ የንግድ መናኸሪያ በሆነች ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባን እንገኛለን ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርሶን እየጠበቁ ነው ተጨማሪ መረጃ ለማግኘት ወይም ደግሞ የሳይት ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን
سلام تنا استلن ودي محل ميديا وداجنا بيتسبوچ ميدياچن ايفون 13 مرت زماناي سلك بات عمل كازغايتو ليسطو تزغايتو بتاون با دولار بيتشا غستو يمال فاميلي بيتسم ماستاوشان بالدل يونو درسو لوداي زمدو مرت بيتسباي سوتا كفلغو بتاون اهونو نيجو ميدياچنن بمدغفنا بماغز ملكتون يانورو انديوم بالدل يونو باند دينغاي كولتو ملكا مد كلهم لمنتا ጉቱ ለንተና የድጋፍና ተበበር ከልብ እናመሰግናለን ሰላም እድገት ብልጽግና ለሀገራችን እሚ ኢትዮጵያ ለዘላለም ትኖር